እሺ እንዴት ናችሁ? ሰላም ናችሁ? የዩቲዩብ ተከታታዮቼ ዛሬ እንግዲህ አንድ ፕሬዘንቴሽን ወይም ትምህርት አቀርብላችኋለሁ ማለት ነው። እንግዲህ ይሄም IFRS ኢንፎከስ ይባላል። ያው ርዕሱ እንደምታዩት ISB ወይንም የኢንተርናሽናል አካውንቲንግ ስታንዳርድ ቦርድ ኢሹስ revised conceptual framework in the revised framework። እንግዲህ በመጀመሪያ what's the meaning or the concept behind or the definition of conceptual framework ምን ማለት ነው? conceptual framework ስንል እንግዲህ conceptual framework ማለት it is a set of a set or it's a theoretical guideline that can help us to prepare and present financial statements ማለት ነው። ምን ማለት ነው? ፋይናንሻል ስቴትመንቶችን ወይንም ሪፖርቶችን የምናቀርብበትና የምናዘጋጅበት ማዕቀፍ ማለት ነው በአጠቃላይ። እና ይሄ ኮንሰፕቹዋል ፍሬምወርክ በፋስብም ጋፕም ላይ እንደዚሁ የተወሰኑ ኤሌመንትስ ኦፍ ፋይናንሻል ሪፖርትስ ኦብጀክቲቭስ ኦፍ ፋይናንሻል ሪፖርት እነዚህ ኳሊታቲቭ ካራክተሪስቲክስ ምናምን እያልን ፋስብ ላይ ወይም የፋይናንሻል አካውንቲንግ ስታንዳርድ ቦርድ የሚባለው አሜሪካው ማለት ነው እንደዚሁ አይነት ኮንሰፕት ነበርና ሲጀመር በ1989 ዓመተ ምህረት ነው የኢንተርናሽናል አካውንቲንግ ስታንዳርድ ኮሚቴ ወይንም IASC የሚባለው ማለት ነው ይሄ ኮሚቴ እንትን ማድረግ የጀመረው እና በ1989 በኋላ እንደገና በ2010 ሪቫይዝድ አድርጎ አውጥቶታል ይሄን ኮንሰፕቹዋል ፍሬምወርክ። አሁን ደግሞ በቅርብ ማለት ነው ሜይ 2018 ማለት ነው ፋይናል ሪቪዥን ወጥቷል ማለት ነው። እንግዲህ ይሄ ትምህርት አብዛኛውን ጊዜ IFRS ትሬኒንግ ለወሰዳችሁትም በሙሉ የሚጠቅም ነው ማለት ነው። ቢኮዝ የበፊቱን ሐሳብ ወይም የበፊቱን የኮንሰፕቹዋል ፍሬምወርክ እንትን ይዘን ነው እየተንቀሳቀስን ያለ ነው ማለት ነው። እና ይሄ ደግሞ አፕዴት ያደርገናል ማለት ነው። ለምሳሌ የአሴት ዴፊኒሽን በፊት የምናውቀው የአሴት ዴፊኒሽን አሴት ወይም አሴት ማለት በባላንስ ሺት ላይ ሪሶርስ that are owned by the entity ነበረ የሚለው ትርጉሙ ማለት ነው። በኋላ ላይ ይሄኛው ኮንሰፕት እንደገና ተሻሽሎ በ2010 ላይ it is a resource controlled by an entity the resource as a result of the past transaction. Okay, it is also expected to generate future economic benefit for the company ማለት ነው። inflow there is an expectation of future economic benefit for that entity ማለት ነው። እና ይሄ አሁን ይሄ ዴፊኒሽን አሁን በ2010 ኮንሰፕቹዋል ፍሬምወርክ IFRS የሚሰልጠናችሁ whatever የምናቀው ትርጉም ነው ማለት ነው። ግን አሁን ይሄ በ2018 የወጣው እንትን ኮንሰፕቹዋል ፍሬምወርክ ቶታሊ ቀይሮታል ማለት ነው። ቀይሮታል ይሄን ዴፊኒሽን። ስለዚህ ይሄ ፕሬዘንቴሽን በጣም ይጠቅማችኋል ማለት ነውና
በሁለት ክፍል ለማቅረብ ነው የምሞክረው። የመጀመሪያውን ክፍል እስከቻልኩት ያህል አቀርባለሁ ማለት ነው። እንግዲህ ይሄ ፕሬዘንቴሽን የተወሰደው ከዴሎይት የተባለ ታዋቂው the big four consulting accounting consulting firm ወይም አማካሪ ድርጅት ነው ማለት ነው። እና IFRS እንግዲህ ፎከስ በሚል አውጥቶታል ማለት ነው። የሪቪዥን ኮንሰፕቹዋል ፍሬምወርክ ሪቪዥን ጃንዋሪ 2020 ላይ ነው ኢፌክቲቭ ዴት እና ከፕራየር ቱ ዳት ይሄ ኢሹ የተደረገው ሜይ 2018 ነው። ከ2018 ሜይ ጀምሮም early adoption early ማለትም አፕላይ ማድረግ ይቻላል ማለት ነው። በቀድሞ መተግበር ይቻላል ማለት ነው። ኦኬ እና ምንድነው ዋናው ዓላማ? ይሄ ኮንሰፕቹዋል ፍሬምወርክ ማለት IFRS ማለት አይደለም። ምንም አይነት የIFRS ስታንዳርድን ሪፕሬዘንት አያደርግም፣ ኦቨርራይድም አያደርግም። ስለዚህ ምንድነው አጠቃላይ ማዕቀፍ ነው ለስታንዳርዶቹ ኦር ዋትኤቨር። እና አንዳንድ ጊዜ እንደውም ሁለቱ ኮንፍሊክቲንግ ቢኖራቸው ኮንሰፕቹዋል ፍሬምወርክ እና ስታንዳርዶቹ መካከል ያለው ደንቦች ላይ አለመግባባት ቢኖር ስታንዳርዱ ሞር እንትን ያደርገዋል ማለት ነው። በበላይነት ስታንዳርዱ የስታንዳርዱ ተቀባይነት ኖሮት በስታንዳርዱ መሰረት ይሆናል ማለት ነው። እና እንግዲህ IFRS ስታንዳርድ አይደለም። እንደገና ደግሞ የስታንዳርዶችንም በራሳቸው ያላቸውን እንትን አይጥስም ማለት ነው። እንግዲህ አጠቃላይ ለማዘጋጀት እና ፋይናንሻል ሪፖርት ለማዘጋጀት እና to prepare and present ለማድረግ የሚጠቅመን ቴዎሬቲካል ጋይድላይን ነው ማለት ነው። እንግዲህ እዚህ ጋር ኢትዮጵያ ያው እንደሚታወቀው ያው IFRSን ባለፈው ጊዜ እንደነገርኳችሁ had neither adopt one of the global financial reporting frameworks standard nor had it developed its own። እንግዲህ ፍሬምወርክ የራሷ የሆነ ኢትዮጵያ የላትም ወይም ደግሞ የራሷንም ወይም የውጭንም እንደዚሁ አዶፕት አላደረገችም ማለት ነው። እና ፋይናንሻል ሪፖርቲንግ had never been regulated ሆኖ አያውቅም ማለት ነው። ሁሉም በየጓዳው የራሱን ሂሳብ ሪፖርት ጋፕ በሚመስል ነገር ይሰራል ማለት ነው። እና ይሄ እንግዲህ አሁን IFRSን ኢትዮጵያ ፋይናንሻል ስቴትመንት ምን ሆነ ማለት ነው? ላክድ ኢንፎርሚቲ ኮምፓራቢሊቲ ሬሌቫንስ ኤንድ ትራንስፓረንሲ የለውም ማለት ነው። ኢትዮጵያ የፋይናንሻል ሪፖርት ማለት ፋይናንሻል ስቴትመንቶች ማለት ነው። ለዚህ በባንኮች ባንክ ቢዝነስ ፕሮክላሜሽን 59288 አርቲክል ነምበር 23 states that the National Bank of Ethiopia require banks prepare their financial statement in accordance with IFRS ማለት ነው። IFRSን ቤዝ አድርገው እንዲሰሩ ናሽናል ባንክ አስገድዷቸዋል ማለት ነው። እና ግን ኢንፎርስድ አላደረጋቸውም ወይም however not enforced the law ማለት ነው። አላደረጋቸውም አድርጋቸዋል እያለ እርምጃ እየወሰደ አይደለም ማለት ነው። በኋላ ደግሞ ኢትዮጵያ እንደነገርኳችሁ ፕሮክላሜሽን 847 2014 ፋይናንሻል ሪፖርቲንግ ፕሮክላሜሽን had come into effect on 5th day of December 2004 ጀምሮ ተግባራዊ ያደረግን ነው ማለት ነው። እና በዚህ መሰረት ኮንሰፕቹዋል ፍሬምወርክንም ሪቫይዝድ የሆነውን አፕላይ ማድረግ ይጠበቅብናል ማለት ነው። ስለዚህ ይሄ በጣም ቬሪ ኢምፖርታንት የሆነ ትምህርት ነው ማለት ነው። እንግዲህ ይሄ ለውጡ እንግዲህ the International Accounting Standard Board the ISB has issued the revised conceptual framework አውጥቷል ማለት ነው። እንግዲህ ስለጠናችሁም or whatever እንደው በቅርቡ እኔ ራሱ ስልጠና አሰጣቸው የነበሩ እንትኖች ዴፊኒሽኖችና ለውጦች ተደርጓል ማለት ነው። ይሄንን ራሳቸውን አፕዴት ማድረግ አለባችሁ ማለት ነው። እና the new framework ነው ተብሎ የሚጠራው reintroduce the terms stewardship and prudence የሚባል እንትን reintroduce አድርጓል። እንግዲህ ይሄ ኮንሰፕቹዋል ፍሬምወርክ prudence ማለት ያው የአካውንቲንግ ኮንሰፕት ነው።
before realization of the profit, okay, dividend cannot be declared or distributed to shareholders ማለት ነው። አንድ አንሰርቴን በሆነ እንትን ላይ እርግጠኛ ባልሆንበት ፕሮፊት ላይ ዲቪደንድ ዲክሌር እንዳናረግ የሚያደርግ የአካውንቲንግ ኮንሰፕት ፕሪንሲፕል ነው ማለት ነው። ስቲዋርድሺፕም እንደዚሁ የኢንቲቲ ማኔጅመንትን የሚገልጽ ሁኔታ ነው። እሱን እንደ አዲስ ዲፋይን አድርጎ ኢንትሮዲዩስ አድርጎታል ማለት ነው። እና introduce a new assets definition that focus on the rights and new liability definition that is likely to broader than the definition it replace ማለት ነው። በጣም የሊያቢሊቲም ዴፊኒሽን ብሮደር ሆኗል። እንደገና ራይት ላይ ፎከስ ማድረግ በፊት አሁን ኮንትሮል እና ኢኮኖሚክ ቤኔፊት ላይ ነበረ በጣም እንትን የሚያደርገው። አሁን ግን the right ላይ ፎከስ ያደረገ ራይት ላይ ወይ መብት ላይ በዛ ሴት ላይ መብት ካለ በፊት ግን ኮንትሮል ነበር የሚጠይቀውና እንደገና ኢኮኖሚክ ቤኔፊት ማምጣት አለበት የሚለው አሁን ሲምፕሊ it is the right በሚለው ለውጦታል ማለት ነው። እና does not change the distinction between the liability and equity instrument ላይ ብዙም ቼንጅ አላመጣም ማለት ነው። ሌላው remove from the asset and liability definition reference to the expected flow of economic benefit የሚለውን አውጥቶታል ማለት ነው። this lower the hurdle for identifying the existence of the asset or liability, put more emphasis on reflecting uncertainty in measurement ማለት ነው። እና አንዳንድ ጊዜ ኢኮኖሚክ ቤኔፊት ማምጣት አለበት ብለን ስንል ያ አሴት በጣም አስቸጋሪ ነበር። እንዴት ነው ኢኮኖሚክ ቤኔፊቱን ሜዠር የምናደርገው? እና አንሰርቴኒቲ ነበረው ሜዠርመንቱ ላይ ኢኮኖሚክ ቤኔፊቱ ምን ያህል ነው እንደ አሴት ነው ብለን ነው። እና በፊቱ ዴፊኒሽን እንደነገርኳችሁ አሴት ማለት ምንድነው ይላል? አሴት it is a resource as a result of past transaction ይላል። ከዛ በኋላ a resource controlled by an entity ይልና as a result of the past transaction and it's also expected to bring future economic benefit ማለት ነው። ፊቸር ኢኮኖሚክ ቤኔፊት እንዲያመጣ ኤክስፔክት ይደረጋል። እና አሁን ይህንን ሜዠር ማድረግ ምን ያህል ነው ወደፊት የሚያመጣው የሚለው ሜዠር ማድረግ በጣም አስቸጋሪ ስለሆነ ይህንን ሪሙቭ አድርጎታል ማለት ነው። እንግዲህ ዲስከሽን ሂስቶሪካል ኮስት ከረንት ቫሊዩ ሜዠርመንት ኤንድ ፕሮቫይድ ሳም ጋይድላይንስ ኦን ሃው ዘ አይኤስቢ ውድ ጎ አባውት ሴሌክቲንግ ኤንድ ሜዠርመንት ቤዝ ፎር ፓርቲኩላር አሴት ኦር ላያቢሊቲ ይህንንም ዲስከስ አድርጓል። ሂስቶሪካል ኮስትስ ስቴትስ ዘ ፕራይማሪ ሜዠር ኦፍ ፋይናንሻል ፐርፎርማንስ ኢዝ ኤ ፕሮፊት ኦር ሎስ and that only expectation circumstance will the ISB use the comprehensive income and only income or expense that arise from the change in the current value of asset or liability. እና ፋይናንሻል ፐርፎርማንስን ፕራይመሪ እንትን የሚያደርገው ፕሮፊት ኦር ሎስ ነው። እና እንደገና ደግሞ አንዳንድ ሰርከምስታንሶች በሚኖሩበት ጊዜ ደግሞ አዘር ኮምፕሬሄንሲቭ ኢንካምን እንጠቀማለን ማለት ነው። ኦንሊ ፎር ኢንካም or expense that arises from the change in the current value of asset and liability ላይ change በዛ change ምክንያት የሚመጣ ከሆነ ያንን ምን እንለዋለን? ኮምፕሬሄንሲቭ አዘር ኮምፕሬሄንሲቭ ኢንካም ውስጥ እንለዋለን። ግን በዋናነት ፐርፎርማንስ ሜዠር የሚደረገው የካምፓኒው በፕሮፊት ኦር ሎስ ስቴትመንቱ ነው ማለት ነው። ግን ኤኒ ቼንጅ ኤኒ net residual change as a result of the increasing or decreasing of liability በእነሱ ምክንያት የሚመጣ ለውጦችን አጠቃላይ በአዘር ኮምፕሬሄንሲቭ ኢንካም እንድንይዘው
አድርጓል ማለት ነው። ዲስከስ አንሰርቴኒቲ about the recognition unit of account the reporting entity and combined financial statement የሚለውንም ዲስከስ አድርጓል አዲሱ ለውጥ ማለት ነው። the ISB has also update reference in the standard so that they will refer the new framework ማለት እንግዲህ ሪፈረንሶችንም እንደዚሁ አፕዴት አድርጓል። ይሄ በርግጥ በጃንዋሪ 1 2020 ላይ ነው ኢፌክቲቭ ዴቱ። ምን ማለት ነው እንግዲህ አንዳንድ እንትኖች with the reference of this change ምንድነው አፌክት የሚሆነው የሚሉት እነዚህ አሁን ለምሳሌ ቢዝነስ ኮምቢኔሽን በዚህኛው ቼንጅ አፌክት የማይሆንበት ሁኔታዎች አለ ማለት ነው። ማለት ሌሎች IFRS እንትኖችን እንዳይነካ እንትን ማለትም ይሄ ለውጡ በዛኛው በድሮ እንትን እንደ ኢንታንጂብልስ እንደ ፕሮቪዥን የመሳሰሉትን ይሄ እንትን ፍሬምወርክ እንትን እንዳያደርግ አዲስ እንትኖችን ያወጣል ማለት ነው። እስከዛው ግን ኤግዘምፕሽኖች አሉ ማለት ነው። እሱን እናያቸዋለን ማለት ነው። The new framework came into effect on publication by the ISB ማለት ነው። እንግዲህ in this edition IFRS in focus we outline the main changes and the key concepts of revised እንግዲህ በሚቀጥለው የምናያቸው በሚቀጥለው ቪዲዮ ላይ ይሄን መግቢያ ካልኳችሁ ኦቨርቪውን እና እናያለን። introduction to the framework chapter 1 chapter 2 ማለትም objectives of general purpose financial reporting ምንድነው objective qualitative characteristics useful financial information እነዚህን ያለን ማለት ነው። financial statement chapter 3 chapter 4 እስከ chapter 8 ድረስ ያሉትን እናያለን ማለት ነው። ለዛሬ ይበቃናል። አመሰግናለሁኝ። ላይክ ሼር በማድረግ እንግዲህ እንድታበረታቱን እየጠየቅኩኝ የበፊቶችንም ቪዲዮዎች እንደዚሁ ያያችሁ አስተያየት ኮሜንት መስጠት ትችላላችሁ። በጣም አመሰግናለሁ። ወዳችኋለሁ። ባባይ